የራቀ ሰፈሬን ተንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ማን ነው ስምሽ? አይና ለማን ይባላል? ከየት አገር መጣሽ? ከዚህ ከአዋሳ። ከአዋሳ ማን ነው ይቅርታ መጠየቅ የምትፈልጊው? ባለቤቴንና ልጆቼ። ለምን? ያው ባለቤቴ ከተጋባን 9ኛ አመት ጨርሰን 10ኛ አመታችን። እሺ። እና ካገባን ጊዜ ጀምሮ ዘመኑን በሙሉ ለኔ ነው ራሳው። ማለት እንደምታይም ኦልቸር ሜዳው ስታዩ የኔ ባል አይመስልም። በጣም መልካም ሰው። ከዛ በፊት እኔ ሳድግም ስኖርም የምንም አይነት ፍቅር አላውቅም። የእናትም ፍቅር አላውቅም፣ የቤተሰብም የእህትም ፍቅር አላውቅም። አያት ነች ያሳደገችኝ እና ወደ ጌታ የመጣሁት ከሙስሊም ቤት ነው እና በዛ የሀረር ልጅ ነኝ። እኔ እዚህ ሀገር ከመጣሁ 2 አመቴ ነው እና ልክ በቸርች ነው ከእሱ ጋር በመድረክ ቤተክርስቲያን የዳረች እና ግራ ይገባኝ ነበር። እኔ የምንም አይነት ፍቅር አላውቅም። እንዴት አግቢልኝ ቻለ እያልኩኝ ለጓደኞቼ እና የሚገርም መንፈሳዊ አባት ነበረኝ እና ለእሱ ነበር የማወራው። አይ አግቢው እግዚአብሔር ነው አለ። እውነት ከምልህ በላይ ለእኔ ባል አይደለም፣ እናትም ነው፣ አባትም ነው፣ ወንድምም ነው፣ ሁሉ ነገር። እሺ አይዞሽ። እና ከምልህ በላይ ነው። ልጆች አሉኝ እንደነገርኩ። ለልጆች ለልጆቹ እንኳን ቅድሚያ አይሰጥም፣ ለእኔ ነው ቅድሚያ የሚሰጠው። እዛ በምንኖር ሰዓት ጥሩ ህይወት ነበር የምንኖረው፣ ብዙ ነገር። አንድም ቀን ለራሱ ጫማ ገዝቶ፣ አንድም ቀን ልብስ ለራሱ አስቦ ገዝቶ አያውቅም። ሰርቶ ለእኔ ነው የሚያመጣው። ማም በቃ በጎደለው ሙይ ግን እኔ በዛ ምላሽ አልሰጠውም ነበር። ማለት አንድም ቀን አመስግኜው አላውቅም፣ አንድም ቀን። የሚገርም እዚህ ከመጣም በኋላ በጣም ከባድ ህይወት ነው ያሳለፍነው። 2 ልጆች አሉ፣ ልጆችም ልክ እንደኔ አይሄዱም። ይሄ ሁሉ ጫና ያለበት እሱ በጣም መልካም ሰው ነው። በጣም ከምልህ በላይ ነው ይሁን፣ ከምልህ በላይ። እዚህ ከመጣ በኋላ ያው እንደነገርኩ ጥሩ ህይወት ነበረኝ። እንደምታይ መዘነጥ ወዳለው፣ ማማር ወዳለው። ይሄም ደግሞ የእሱ ውጤት ነው። አንድም ቀን ሚስቴ አካል ጉዳተኛ ነች ብሎ አስቦ ያውቅ? በቃ ለእኔ ሙሉ ሴት ነሽ። የሚገርም እነዚህን ጥፍር ቀለም እንኳ የሚቀባኝ እሱ። አጨብጭቡለት። አንደኛ ነው። እሺ በቃ እንዳምር ለብሼ እንደወጣ እንድታይ በቃ ማገልገል ትቻለሽ፣ መውጣት ትቻለሽ የሚለኝ ባል። የሚገርም እቤት ቁጭ ብሎ እኔን ወደ ውጭ ያስወጣኛል። እቤት ቁጭ ሲል የልጆች ጸጉር ፈቶ ይሰራል፣ ምግብ ይሰራል። ስራ ነው የሚውለው፣ የቀን ሰራተኛ ነው፣ ጉልበት ስራ ነው የሚሰራው። እንግዲህ ባል ስታስበው እቤት ሲመጣ ብዙ እንክብካቤ ይፈልጋል። እሱ ከስራ ሲመጣ ወደ ስራ ነው የሚመጣው። እኛን ያጥባል፣ ያጸዳል፣ ሽንት ቤት ያስጠቅመናል። ልክ ሲመጣ ደግሞ እኔን አጣጥቦ በቃ ኩሎ አሳምሮ ከቻለ የሚሄድበት ቦታ አድርሶ ካልቻለ እሷ ልጄ ነች፣ ያው መንፈሳዊ ልጄ ማለት ነው። እና እነሱን ጠርቶ የምፈልገው ቦታ ነው፣ ግን እሱ አይወጣም። የሚገርመ በኤርገኖ እየሄደ እኔ ገዝቶ አሳምሮ ከምልህ በላይ። ልክ የመጀመሪያ ቀን እያስተማርኩ 2ኛው ቀን ሲመጣ ለካ እስከዛሬ በቃ ወቅሰው ነበረ። ልጆቼንም አማራ እናንተም በመውለዴ ነው እዚህ የወጣሁት፣ ከቤተሰብ ከሀገር መጥቼ ብቸኛ ነኝ እያልኩኝ በጣም ነበረ። በምላሹ ለሱ ምስጋና ሲገባኝ በቃ እቆጣለሁ፣ በሳጫለሁ። ያለፈውን በቃ የወደቅነውን ያንን ነበር ማስበው። የሆነ ነገር ፈልጌ ካጣው ይሄ የለም ስለው ጌታ ይሰጠናል ሲለኝ አይሰጥም። በቃ ዳግመኛ እንደመጀመረው አይነት ነገር አናገኝም እያልኩ ነው የምኮንነው። ገባር አሁን ወርቆች ነበርን ሸጠናል፣ ጫማ ምን ያልሸጥነው ነገር የለም። አዋሳ ስንመጣ በኮቪድ ሰዓት ስለመጣን ከባድ ነበር እና የሚ
የሚገባውን ምስጋና አልሰጠሁት። ሜዛል ቴክስት አድርጊ ስትል ቴክስት አደረኩለት። ስራ ቦታ ነው ያለው። አባ በጣም ወድሃለሁ፣ በምላሹ እስጠት የተገባኝን አልሰጠሁህም፣ በጣም አመሰግናለሁ ስለው ወዲያው ቴክስት ይልክልኝ ለእሱ አስነበብኳል። እኔ ሁሉ ጊዜ ወድሻለሁ፣ ግን ከአንቺ የምፈልገው ምስጋና ብቻ ነው ሲለኝ በጣም ውስጤን አመመኝ። ማለት ከዛ በፊት ራሴን በዛ መንገድ አይቼው አላውቅም። በቃ ሚስት ስለሆንኩኝ ወደን ያገባኝ ፈቅደን ያገባኝ ግዴታ አለብህ ማኖር፣ ልጆቹንም ማኖር ትችላለህ። ለልጆቹ ምን አሁን አሁን እዚህ ከመጣ በኋላ በተለይ ትልቋ ልጄን በቃ በጣም ነው የምናገራት። በቃ አለመሄዷም ያበሳጨኛል። በቃ የእናንተ እድል ነው እንዲህ ምናምን እያልኩ ነው። እና ባለቤቴን በጣም ይቅርታ ልለው ፈልጋለሁ። የሚገርም ለእኔ ብሎ ነው ከቤተሰቦች እንኳን የወጣው። ስራ መስራት እየቻለ እኔ ለማኖር ብሎ ነው ከዛ ወጥቶ እዚህ ይዞኝ የመጣው። ትዜ በጣም ወዳለሁ። የእኔ ደግ የኔ መልካም አንድም ቀን ዘልጭተኝ አታውቅም። አንድ ቀን ፊትን አዙረብኝ አታውቅም። ሁሉ ጊዜ ወዳለሁ ትዜ። በቀረኝ እድሜ ለአንተ ብቻ እኖራለሁ። ደግሞም ላደረግክልኝ ለከፈልክልኝ ነገር ሁሉ እኔ ውለታ መመለስ አልችልም፣ ግን እግዚአብሔር አምላክ ብድራትን ይክፈልላል። አጨብጭቡላት። ምን አይነት ባል ነው! አንደኛ ነው፣ አንደኛ ባል። አንዳንድ ባሎች ነበሩ አንደኛ ብለን ያልናቸው፣ አሁን ግን እሱ ነው አንደኛ አይደለ? ስራ ውሎ መጥቶ የልጆቹን ጸጉር ፈቶ ሰርቶ እሷን አጥቦ አንተ እኮ ምግቡ ቀርቦ ካልጠበቀ ፊት ዶንኪ ፌስ አይደል የሚመስለው? አንተ ጥፍር ቀለም ቀብቷት የልጆችን ጸጉር እኔ በጣም ሰው ወዳለሁና አንድ ጊዜ ባለበት ቦታ በቃ ይሄ አዲስ አሰራርም ከመጣ ይድረሰው በመንፈስ በደንብ አርጋችሁ አፕሪሼት አርጋችሁ አጨብጭቡ። እሺ